አደረሳችሁ። ስሜ አይተነው መሐመድ ይባላል። የስራ ዘርፍ ያው የነጋዴ ነኝ። ደረጃ ሀምርሃ ግብር ከፋይ ነኝ። በንግድ ስራ ነው የምተዳደረው። የመንግስት ወካይ ሙኜ ስኳር ዘይትም አከፋፈላለሁ። ንቅናቄው በዓል እንደተገነዘብ ነው ማንም ሰው በሚያገኘው ገቢ ልክ ያልተጋነነ ሳይሆን በሚያገኘው ገቢ ልክ ግብር መክፈል እንዳለበት፣ ግብር በየትኛውም ደረጃ በየትኛውም መንግስት በማንኛውም ጊዜ የማይቀር ትናንትናም የነበረ ዛሬም ያለና ነገ የሚቀጥል መሆኑን ተገንዝቤያለሁኝ። ይህንን የንቅናቄ በዓል ተገንዝቦ እዚህ የታደመው ነጋዴም ምናልባት በሆነ ግዳይ ያልመጣም ነጋዴ ካለ መልእክቱን እያስተላለፈ ሀገራችንን፣ ወረዳችንን፣ ብሎም ዞን ክልላችንና ሌላውን ለማሳደግ በምናገኘው ገቢ ልክ ገቢያችንን ሳንሸሽግ ግልጽና ግልጽ በሆነ በተለይ ከገቢ መስሪያ ቤት ባለሙያዎች ጋር ድብብቆች ሳይሆን በግልጽ እየተወያዩ የሚጠበቅብንን ግብር እንድንከፍል መድረኩ ያስተምራል። ይሄን ይዘን ላልመጡ ጓዶችም እናስተላልፋለን የሚል ሀሳብን ያለኝ። ግብር መክፈል የሚጠቅም ማንንም አይደለም፣ ህዝቡን ራሱን ነው። ምክንያቱም አሁን እኛ የምንጠይቀው መሰረተ ልማት በምንከፍለው ግብር ልክ እንዳልሆነ ይገባናል። ምክንያቱም ትንሽ ሰጠን ብዙ መቀበል ስለሆነ እኛኑ መልሰን ትምህርት ቤት፣ ጤና ጣቢያ፣ መንገድ፣ ሌሎች የምንጠይቃቸውን የጸጥታ ኃይሎቻችንን ጸጥታ የሚከበርበት እኛ ሰጠን መልሰን የምንቀበለው ነው። ተቀኝ ኪሳችን አውጥተን ወደ ግራ ኪስ ማስገባት አይነት ስለሆነ ግብር የሚጠቅመው መንግስትን ሳይሆን ህዝቡን ራሱን ግብር ከፋውን ነጋዴ ነው የሚል በአጠቃላይ ነጋዴውም፣ አርሶ አደሩ፣ መሰረተኛው ግብር የሚከፍለው ሁላ ለራሱ ተጠቃሚ ነው የሚሆን አስተሳሰብ አለኝ። የታክስ ማጭበርበር፣ የግብር ማጭበርበር የሚጎዳው ሀገርን ይጎዳል፣ ወገንን፣ ህዝብን ይጎዳል። ምክንያቱም አሁን ግብር ሳንከፍል በምናገኛት ገቢ ብቻ ራሳችንን አበልጽገን የምንቀመጥ ከሆነ ነገ የጸጥታ ኃይል ከሌለ እንቀማለን። በእርግጠኝነት በዘራፊዎች፣ በጉልበተኞች እንወስድ። ስለዚህ ግብራችንን በደበቅን ቁጥር ተጎጁ ማህበረሰቡ ነው፣ ተጎጁ አገር ወደ ኋላ ነው የሚለው። ግብር መደበቅ በጥቅሉ ሀገር ይጎዳል፣ ወገን፣ ህዝብ፣ ራስን ይጎዳል፣ ራስን ማታለል ነው የሚል አስተሳሰብ ነው ያለኝ። ማንኛውም ግብር ከፋይ አርሶ አደርም የመንግስት ሰራተኛም ሆነ ነጋዴ የማስተላልፈው ግብሩን ሳይደብቅ በሚያገኘው ገቢ ልክ ግብር መክፈል አለበት። ከገቢ አሰባሳቢ መስሪያ ቤት ባለሙያዎች ጋር መራቅ ጥሩ እንዳልሆነ ማስተላለፍ ፈልጋለሁኝ። ምክንያቱም ለምሳሌ ግብር በተለይ በደረጃ ሀምሮ ላይ በቁርጥ ግብር ነው ገቢያችን ተጠይቆ ነው። በዚህ ሰዓት ሱቃችንን ዘግተን የምንሄድ ከሆነ ቁጭ ብለው በግምት ስለሚጥሉብን ይብስ ተጎጂ ስለምንሆን የነጋዴው ማህበረሰብ ማስተላለፍ የምፈልገው ከንግዱ ባለሙያዎችና አመራሮች ጋር ጎን ለጎን ሁነን መስራት አለብን። ጎን ለጎን ሁነን ካልሰራን የተወሰንም ንግድ ፈቃድም እያወጣን ንግድ ያለወጣውን የማንቆጣጠር ከሆነ ተጎጁ ነጋዴው ራሱ ግብሩን የደበቀው ሰው ስለሆነ ከሚመለከተው አካል ጋር ተቀራርበን እንስራ የሚል መልእክት ማስተላለፍ ፈልጋለሁ። ጥላሁን አያሌው ይባላለሁ። ንግድና ማህበር ምክር ቤት ፕሬዚዳንት ነኝ፣ ነጋዴ ነኝ። የታክስ ንቅናቄው በዓል በጣም ጥሩ ነው። ጥሩ የሀገራዊ ስሜት የሚሰጥ ነው። ተለውጡ ጋር በጣም የሚፈለግ ነገር ነው። የታክስ አጭበርባሪ አንዳንድ ነጋዴዎች ቢኖሩም ያን ህገወጥ ነጋዴዎችንም የመቆጣጠርም እንዲመች እኔ የታክስ ንቅናቄ ጥሩ ነው ብዬ ነው የምወስደው። እንደ ንግድና ዘርፍ ማህበር ምክር ቤት በየዘርፉ ነጋዴውን በማደራጀት የታክስ ስምምነትን በማስረዳት በለውጥ ወደ ለውጡ ገብቶ ማህበረሰቡ የነጋዴው ማህበረሰብ ታክስን ያለማጭበርበር የታክስ ስርዓትም እንዲያከብር ለማድረግ ወደፊት ያው ጠንክረን እንሰራለን ብዬ አስባለሁ። ስሜ ፍቃዱ ሸንቁጤ እባላለሁኝ። የደንበጫ ዙሪያ ወረዳ ገቢዎች ጽህፈት ቤት ኃላፊ ነኝ። ይህ የንቅናቄ መድረክ እስከ ሰኔ 25 ድረስ በአጠቃላይ በቀበሌዎች መድረኩ ይቀጥላል። በዚህ መድረክ በቀጣይ መድረኮች ያው ከህዝቡ ጋራ መግባባት የምንፈጥርበት አጠቃላይ የንቅናቄ ስራ የምንሰራበት ሰፊ ስራ እንሰራለን ብለን እናስባለን። በዚህ ስራ ውጤታማ የሆነ የግብር አሰባሰብ ሂደት እንዲኖር ከህዝቡ ጋር መተማመን ፈጥረን ወደ ስራ የምንገባበት ስለሆነ እንደሚታወቀው የአጠቃላይ የታክስ ንቅናቄው አስፈላጊነት አሁን ከሀገራዊ ለውጡ ጋር ተያይዞ የግብር አሰባሰቡ ሂደት እየተቀዛቀዘ የመጣበት ሁኔታ እንዳለ ይታወቃል። ይህን ተከትሎ አጠቃላይ ከህዝባችን ጋር የህዝቡን አመለካከት አጠቃላይ ግንዛቤውን በማሳደግ ሰፊ ስራ በተቋማችን የጀመር እንደሆነ ይታወቃል። ከዚህ አኳያ የንግዱ ማህበረሰብ አጠቃላይ አሁን ግብር የኔ ነው የሚል አመለካከት አጠቃላይ የልማታችን የጀርባ አጥንት መሆኑን ተገንዝቦ ለግብር አሰባሰቡ የበኩሉን አስተዋጽኦ ማድረግ ይጠበቅበታል። ከዚህ አኳያ ራሱ ግብር ከፋዩ ምንም ሳይደብቅ መረጃ ግብር ሰብሳቢ መስሪያ ቤት ማለት ነው ለተቋማችን ለገቢዎች መረጃ መስጠት መቻል አለበት። የሰራውን በወቅቱ እንግዲህ የደረጃ
ሀሌቷ በየወሩ ታክሳቸውን ያሳውቃሉ። የደረጃ ለግብር ከፋይ ደግሞ በየሶስተሩ ታክሳቸውን ያሳውቃሉ። ስለዚህ በዚህ አጋጣሚ በተለይ ደረጃ ሀሌቷን አለ ደረሰኝ ይጠቀማሉና ግብር ከፋዩ በዚህ ደረጃ ውስጥ ያሉ ግብር ከፋዮች ደረሰኝ መቁረጥ ይጠበቅባቸዋል። ምንም ሳያጭበረብሩ አንዲት ሳንቲም ሳያጭበረብሩ ግብራቸውን እና ታክሳቸውን በወቅቱ ደረጃ ሀሌቷ በየወሩ ደረጃ ላይ ደግሞ በየሶስተሩ ታክሳቸው ለገቢ ተቋሙ እየመጡ የሰበሰቡትን ከህዝብ ስለሆነ የሚሰበስቡት የሰበሰቡትን ታክስ በወቅቱ ማሳወቅ አለባቸው ማለት ነው። ምንም ሳያጭበረብር ሳይሰውር እንግዲህ ታክስ የሚሰውሩ በርካታ ግብር ከፋዮች አሉ። እንደኛ ወረዳ ተጨባጭ ሁኔታም በርካታ ግብር ከፋዮች አንዳንድ ግንዛቤያቸው ደካማ የሆነ ግብር ለማጭበርበር የሚጥሩ በርካታ ግብር ከፋዮች አሉ። ስለዚህ እነሱ ከድርጊታቸው ተቆጥበው ታክሳቸውን በወቅቱ ማሳወቅ፣ ግብራቸውን በወቅቱ መክፈል፣ ከዛ ደግሞ የሚፈልጉትን ልማት የመጠየቅ መብታቸው መጠየቅ እንዲችሉ እድል የሚሰጥ ስለሆነ ሁሉም ግብር ከፋይ ግብሩን ታክሱን በወቅቱና በጊዜው መክፈል ይጠበቅበት ማለት ነው። ሌላውንም ህዝብ ማስተማር አለበት። ደረሰኝ መስጠት የሚችሉ ደረሰኝ መስጠት መቻል አለባቸው። ግብር ከፋዩ መሰረታዊ ችግር አለበት። ደረሰኝ መቁረጥ አደራ ስለሆነ መንግስት በተለይ ተርኖቨር ታክስ የሚባል አለ። ከሚያገኙት 2% ከህብረተሰቡ ጨምረው የሚቀበሉት ማለት ነው። ተጨማሪ እሴት ታክስ ደግሞ ወይም በቫት የሚባለው ደግሞ ከተጠቃሚ 15% ሰብስበው ለመንግስት ገቢ የሚያደርጉት ነው። ስለዚህ ግብር ከፋዩ ለራሱ አይደለም። 15%ቱም ተጨማሪ እሴት ታክስ 2%ቱም ተርኖቨር ታክስ የራሱ አይደለም። መንግስት በአደራ የሰጠው ሰብስብልኝ ከተጠቃሚ ብሎ የሚያዘዘው ወይም አደራ የተቀበለው ነው። ስለዚህ ይህንን ምንም ሳያጭበረብር ከተጠቃሚ የሚሰበስባትን ማስገባት መቻል አለበት። ተጠቃሚው ደግሞ በተቻለ መጠን ደረሰኝ መጠየቅ መቻል አለበት። ምክንያቱም ከራሱ 2%ም 15%ም ተጨማሪ ከሚገዛው እቃ ላይ ተጨማሪ አድርጎ የሚከፍለው ስለሆነ ይህንን ደረሰኝ ባይጠይቅ ሀገር ልማት ላይ ሊያሳድር የሚችለውን ተጽዕኖ ተረድቶ ማንኛውንም እቃ ሲገዛ ወይም አገልግሎት ሲያገኝ ደረሰኝ የመጠየቅ ባህሉን ማሳደግ መቻል አለበት። ግብር ከፋዩ ወደ ቢሮችን ሲመጣ አስፈላጊውን መስተንግዶ በቅንነት የተሞላ ማስተናገድ መቻል አለበት። አረጋግቶ ጥያቄ ሊኖር ይችላል፣ ቅሬታ ሊኖር ይችላል፣ ይግባኝ ሊኖር ይችላል። አገራችን ኢትዮጵያ ወደ ዘመናዊ የታክስ ስርዓታችን ገና ያልገባን ከመሆኑ ጋር ተያይዞ አብዛኛውን ግብር የሚጣል በግምት ነው። ስለዚህ በግምት ስለሚጣል ፍትሐዊነቱ ትክክለኛ ነው ማለት አይቻልም። ግብር የሚጣለው ፍትሐዊነቱ የተዛባ ይሆናል። ይህንን የታክስ ስርዓታችንን ዘመናዊ እስካላደረግ ኖሮስ በምንም ታምር ፍትሐዊ ልናደርገው አንችልም። ስለዚህ ቅሬታ ይኖረዋል ግብር ከፋያችን። ስለዚህ ያንን ቅሬታ ተቀብሎ በአግባቡ አዳምጦ ተገቢ ምላሽ መስጠት መቻል አለብን። አጣርቶ ትክክለኛ ፍትሐዊ ካልሆነ ግብር የሚስተካከልበትን ትክክለኛ ከሆነ ደግሞ አግባብነቱን እንዴት እንደተጣለ ማስረዳት፣ ቅሬታ ካለው ደግሞ የሚሄድበትን አጠቃላይ የህግ ስርዓቱን የታክስ ስርዓቱን አስረድቶ ይግባኝ ካለ ወደ ይግባኝ እንዲሄድ፣ ሌላም አማራጮች ካሉ ወደዛም አማራጭ እንዲሄድ በደንብ ማስረዳት